ሰላም ጤና ይስጥልኝ ውድና የተከበራችሁ የአልፋ ኢትዮጵያ ኤዱኬሽን ቤተሰቦች። ኦኬ ቀጣዩ ደግሞ የምንመለከተው ቶፒክ ምንድነው? አዲንግ ቱ ፐርፔንዲኩላር ቬክተርስ፣ ሁለት ፐርፔንዲኩላር የሆኑ ቬክተሮችን መደመር። ምክንያቱም ከዚህ ቀደም ስለ ፓራሌል ቬክተሮች ተመለከትን። ሁለት ፓራሌል የሆኑ ቬክተሮች አንዴ ኢን ዘ ሴም ዳይሬክሽን አንዴ ኢን ዘ ኦፖዚት ዳይሬክሽን። አሁን ደግሞ ፐርፔንዲኩላር የሆኑ ወይ ደግሞ የሚቋረጡ ቬክተሮችን እንዴት እንደምንሰራ የምንመለከት ይሆናል። ስለዚህ ይሄን የምንጠቀመው it is the rules for addition of vectors that lie on plane ላይ በሚያርፉ ጊዜ ያ ማለት በy axis እና በx axis ላይ ሲያርፉ used to solve vectors in two dimensions። ቀደም እንዳልነው በሁለት ዳይሜንሽን ሲኖረን ያንን ሶልቭ የምናደርግበት way ይሆናል ማለት ነው። ስለዚህ we use graphical method of vector addition to construct the resultant vectors። የምናገኘውን የሪዘልታንት ቬክተር ኮንስትራክት ወይ ደግሞ ድሮ የምናደርገው by using graphical method ይሆናል ማለት ነው። እነዚህ በምሳሌ ስናያቸው በጣም ሲምፕል ናቸው። then አስከትለን ደግሞ followed by trigonometry to find magnitudes and direction። ስለዚህ እንደርገን ሶልቭ የምናደርግ ይሆናል። ሌላው እዚህ ጋር ማስታወስ የሚጠበቅብን magnitude and direction ስንል ፓይታጎረስ ቲዮረም። በፓይታጎረስ ቲዮረም we find magnitude of the resultant vector። ማግኒቲዩዱን የምናገኘው በፓይታጎረስ ቲዮረም ይሆናል። እንዲሁም ደግሞ ዳይሬክሽን ደግሞ የምናገኘው ደግሞ by using trigonometry። ይሄን በመጠቀም ደግሞ ዳይሬክሽኑን የምናገኝ ይሆናል ማለት ነው። እዚህ ጋር እንደ ኖት መያዝ የሚጠበቅብን ነገር we can use Pythagoras theorem to determine the size of the resultant vector። እንደገና ደግሞ we can use trigonometry to determine the direction of the resultant። ስለዚህ trigonometry ስንል እነዛን ሳይን፣ ኮሳይን and tan ማስታወስ ይጠበቅብናል ማለት ነው። መልካም እዚህ ጋር እንደምትመለከቱት ፊገር 2.14 ላይ ራይት አንግል ትራያንግል ካለን አንድ ጎኑ 90 ዲግሪ የሚለካ ትራያንግል ማለት ነው። ራይት አንግል ትራያንግል ከዚህ ላይ የሲ ወይ ደግሞ የሁለቱ ቬክተሮች ሪዘልታንት ማግኘት ከፈለግን we use Pythagoras theorem ብለናል። ያ ማለት c ስኩዌር እኩል ይሆናል a ስኩዌር ሲደመር b ስኩዌር፣ ወይም ደግሞ c ማለት ስኩዌሩን ስናጠፋ አንድ ራዲካል a ስኩዌር ፕላስ b ስኩዌር። እንዲሁም ደግሞ ቴታን ስንፈልግ ወይ ደግሞ ዳይሬክሽናችንን ሳይን ቴታ ማለት ሳይን ቴታ ኦፖዚት የቴታ ኦፖዚት b ነው። b ኦቨር ሃይፖቴነስ ማለት ደግሞ የ90 ዲግሪ ኦፖዚት ያ ማለት c ማለት ነው። c b ኦቨር c። ኮስ ቴታ ማለት አጀሰንት ኦቨር ሃይፖቴነስ፣ አጀሰንት ማለት ከቴታ አግድም የሚገኘው ሳይድ which is a ኦቨር ሃይፖቴነስ ማለት አሁን የ90 ዲግሪ ኦፖዚት c። ታን ቴታ ማለት ደግሞ ሳይን ቴታ ኦቨር ኮስ ቴታ ማለት እንችላለን። ሃይፖቴነስ በሃይፖቴነስ ይጣፋና ኦፖዚት በአጀሰንት ይቀረናል። ወይም ደግሞ ታን ቴታ ማለት ኦፖዚት which is b ኦቨር አጀሰንት a አድርገን መስራት እንችላለን። እነዚህን ያው እንድናስታውሳቸው ተብሎ ነው። እነዚህ በደንብ የሚጠቅሙን ይሆናል በኋላ ስንሰራ ካልኩሌሽኖችን። ኦኬ እንቀጥል። መጽሐፋችን ላይ ገጽ 29 ላይ ኤግዛምፕል 2.4 አለ። ምንድነው የሚለን? an ant starting at a point walked through a distance of 40 cm due south and then 50 cm due west። እሺ what is the resultant displacement of the ant from its starting point? ኦኬ እሺ ሶሉሽን መጀመሪያ ይሄንን በፍሪ ቦዲ ዲያግራም እናስቀምጠው። ስለዚህ እዚህ ጋር ፕሌኖችን እናስቀምጥ። ቀደም ያለው ፕሌን እዚህ ጋር በዌስት ኤንድ ሳውዝ እያለ ስለሚጠቀም እነዚህን በዳይሬክሽን እንለውጣቸው። ወር ላይ ምን አለን? ኖርዝ፣ ኢስት፣ ሳውዝ ኤንድ ዌስት። በጣም አሪፍ። ስለዚህ ጉንዳኗ መጀመሪያ ስታርቲንግ አት ፖይንት ወክድ ስሩ ኤ ዲስታንስ ኦፍ 40 ሴንቲሜትር ዲዩ ሳውዝ፣ ወደ ሳውዝ ከዚህ በመነሳት ከፖይንት በመነሳት ወደ ሳውዝ 40 ሴንቲሜትር ተጓዘች። ከዚህ ጋር መጣና 40 ሴንቲሜትር ወደ ሳውዝ ተጓዘች አንድ። ከዚያ በኋላ ደግሞ 50 ሴንቲሜትር ወደ ዌስት ደግሞ ተጓዘች። ኦኬ ወደዚህ ደግሞ 50 ሴንቲሜትር ተጓዘች። እዚህ ጋር ይሄንን ዲስታንስ ከፈለግን ወደዚህ ማምጣት እንችላለን። 50 ሴንቲሜትሩን ትራንስሌት ማድረግ ይቻላል፣ ወይም ደግሞ እዚህ ጋር ማስቀመጥ እንችላለን። አንድ ነው ፓራል ስለሆኑ ማለት ነው ይሄኛው እና ይሄኛው ሳይድ። then what is the resultant displacement of the ant from its starting point? ከመነሻዋ ጀምሮ የሚኖራት የሪዘልታንት ቬክተር ምን ያህል ነው? በጣም አሪፍ። ስለዚህ ይሄን ነው ሶልቭ የምናደርገው። ይሄን ስንሰራ
by using the Pythagoras theorem to find the magnitude of the resultant displacement ስለዚህ ኤስ ማለት አንደር ራዲካል የመጀመሪያው ዲስታንስ 1 ስኩዌር then ዲስታንስ 2 ስኩዌር ዲስታንስ 1 40 ሴንቲሜትር ስኩዌር ሲደመር እንደዚህ ሲደመራቸው 4100 ዘን ሲወጣ 64 ሴንቲሜትር እናገኛለን ማለት ነው። ይሄን የሰራነው ከሄ ነው። እዚህ ጋር ይሄንን አመተን እዚህ ጋር ብናሳምር ይሄኛው ሳይድ ነው ይሄኛው ሳይድ የጎኑ ሳይድ ይሰጡናል። ይሄ ደግሞ ሲ ስኩዌር ሶ ይሄ ስኩዌር ሲደመር ይሄኛው ስኩዌር የዚህ ስኩዌር ጋር እኩል ነው ብለን የምንሰራው then ይሄን የምናገኝ ይሆናል ማለት 64 ሴንቲሜትር ዲስታንስ። በመቀጠል ደግሞ ዳይሬክሽኑን ስንፈልግ the direction of the resultant displacement tan theta opposite to adjacent then 40 cm divided by 30 cm then 0.8 እናገኛለን። after that theta ማለት ደግሞ tan inverse of this one ነው። tan inverse of 0.8 ማለት ደግሞ 38.6 ዲግሪ ይመጣል ማለት ነው። ይሄን በካልኩሌተር ተጠቅማችሁ የምታመጡት ይሆናል። በመቀጠል the resultant is s 64 cm በ38.6 ዲግሪ south of west ከዌስት በመነሳት ወደ ሳውዝ እንደማለት ነው። ስለዚህ ይሄንን የምናገኝ ይሆናል። በጣም ጥሩ። ቀጣይ የምናየው ቶፒክ ደግሞ components of a vector የቬክተር ኮምፖነንቶች። so ይሄ መንገድ it is so simple but the general method for adding vectors በጣም ቀላሉ መንገድ ነው። የተለያዩ አይነት ቬክተሮችን ኮምባይን አድርጎ ለመስራት ይጠቅመናል። ምክንያቱም በፓራለል ጊዜ ስንሰራ ፓራለል ቬክተር ላይ ፐርፔንዲኩላር ቬክተሮችን መስራት አልቻለም ነበር። በፐርፔንዲኩላር ቬክተር ጋር ስንመጣ ደግሞ ፓራለል ቬክተሮችን መስራት ይከብደናል። በዚህ ግን በዩዚንግ ኮምፖነንት ኦፍ ቬክተር በጣም ሲምፕል ነው፣ እንዲሁም ደግሞ ጀነራል ሜተድ ነው ማለት ነው። ኦኬ ስለዚህ የተለያየ አይነት የቬክተር ኮምቢኔሽን በምናገኝበት ጊዜ በዚህ መንገድ በመጠቀም መስራት የምንችል ይሆናል። component of the vector is the projection of the vector on the coordinate axis ስለዚህ ኮምፖነንት ማለት በኮኦርዲኔት አክሲሱ ላይ ኖርማል ሪዘልታንት ቬክተራችን የሚያሳርፈው ፕሮጀክሽን ነው። ያም በዋይ አክሲስ ወይ ደግሞ በኤክስ አክሲስ የምንሰራው ይሆናል። ስለዚህ በኤክስ አክሲስ ወይ ደግሞ the x component of vector a በa x የሚወከል ይሆናል። the y component of vector a ደግሞ እንደገና በa y የምንወክለው ይሆናል። ax and ay are components of vector a ስለዚህ እነዚህ ሁለቱ ምንድናቸው ማለት ነው? የቬክተር a ኮምፖነንት ይሆናሉ ማለት ነው። እዚህ ጋር ማስተዋል ያለብን ax and ay are not vectors instead they are components ኦኬ ቬክተሮች አይደሉም፣ እነሱ ኮምፖነንት ናቸው እንጂ። ስለዚህ እዚህ ቶፒክ ላይ ደግሞ በይበልጥ አዲሽናል ኮንሰፕቶችን ከቀጣይ ቪዲዮ አይተን የምንመለስ ይሆናል። ኦኬ መጽሐፋችን ላይ ገጽ 30 ላይ components of a vector እዚህ ጋር በደንብ ልናቅ የሚገቡን ኮንሰፕቶች አሉ። ሶ እዚህ ጋር እንደምትመለከቱት አንግል ቴታ አለን። እዚህ ጋር ደግሞ አንግል አልፋ አለ። አንግል ቴታ የተነሳበት አንግል ከፖዚቲቭ ኤክስ አክሲስ ወደ ላይ ነው። እዚህ ጋር ደግሞ አልፋ ዲግሪያችን የሚነሳው ከዋይ አክሲስ ይሆናል ማለት ነው። ሶ የሁለቱ ልዩነት በኮምፖነንት ቬክተራችን ላይ የሚያመጣው ተጽዕኖ ምንድነው? ለምሳሌ እዚህ ጋር ዋይ እዚህ ጋር ብናሰምር ከዚህ ፓራል ማለት ነው። ሶ ይሄ ራሱ እንደገና ኤዋይ ይመጣል። አጌን ፎር ዲስ ዋን አንድ ነው እኛ ኮምፖነንት ለማውጣት እንዲመቸን ማለት ነው። ስለዚህ እዚህ ጋር እንመጣና ያው ቤዚክ ትሪጎኖሜትሪ መጠቀም ነው። ሳይን ቴታ ማለት ኦፖዚት ኦቨር ሃይፖቴነስ የኛው ኦፖዚት ማኑ ለቴታ ኤዋይ ደን ደግሞ ሃይፖቴነስ የ90 ዲግሪ ኦፖዚት ያ ቬክተር ኤ። ስለዚህ ቬክተር ኤ እናገኛለን። ዘን እዚህ ጋር in terms of ay ስንጽፍ በay component form ay equals a times sin theta a vector a times sin theta so ይሄ የy ኮምፖነንታችን ይመጣል ማለት ነው። እንዲሁም ደግሞ በተመሳሳይ የዚህን የx ኮምፖነንት ስንሰራ cos theta እኩል ይሆናል adjacent side ሲካፈል ለሃይፖቴነስ our adjacent side ለቴታ adjacent የሚገኘው አንግል ይሄኛው ሳይድ ነው
which is ax. So ax over hypotenuse. Then in terms of ax እንጽፈው ax ማለት this times this one. ስለዚህ our hypotenuse ማለት ነው የኛ a ማለት ነው። so እዚህ ጋር a ልበለው a times cos theta. so a times cos theta ይሄ የx ኮምፖነንት ቬክተር ይመጣል ማለት ነው። ኦኬ ስለዚህ a ወይ እንደዚህ x ደግሞ እንደዚህ እንጽፈዋለን። እዚህ ጋር ደግሞ ስንመጣ the same way እንደዚህ ስንጠቀም sin theta sin alpha ነው የሚሆነው። so እዚህ ጋር ያርፋል ማለት ነው የኛ የx ኮምፖነንታችን ለሱም እዚህ ጋር እናስመርለት። እሺ ስለዚህ ይሄኛው ላይ እና ይሄኛው ላይ ፓራል ናቸው። so this one also can be ax. then sin alpha ማለት ኦፖዚት ማን ነው ax ኦፖዚት ኦቨር ሃይፖቴነስ የኛ ሃይፖቴነስ ደግሞ የ90 ዲግሪ ኦፖዚት ይሄኛው ሳይድ a so ከዚህ ላይ ax ማለት ቬክተር a ታይምስ sin alpha እንዲህ የምናገኝ ይሆናል ማለት ነው። ኦኬ ስለዚህ እዚህ ጋር የሁለቱን ዲፈረንስ ያያችሁ እዚህ ጋር የy ኮምፖነንት ላይ sin theta ተጠቅመናል። እዚህ ጋር ደግሞ የx ኮምፖነንት ላይ sin alpha ነው የወሰድነው። ስለዚህ in terms of x እና in terms of y እነዚህ sin theta ቫልዩዎች ሳይሆን የሚለያዩት in terms of the degree ነው ማለት ነው። ኦኬ ዲግሪ ሲቀየር የነዚህም ሳይድ አብሮ የሚቀያየር ይሆናል። እንዲሁም ደግሞ እዚህ ጋር cos alpha ማለት adjacent side which is ay. so ay over vector a. then ay ማለት a ሲባዛ cos alpha እንዲህ እናገኛለን። እዚህ ጋር የy ኮምፖነንት ፎር cos theta ተጠቅሞታል cos alpha ተጠቅሞታል ማለት ነው። እዚህ ጋር ደግሞ የx ኮምፖነንት cos theta እንደተጠቀሙ። ስለዚህ ዲፔንድ ምን ሆኖ የአልፋ እና የቴታ የሚገኙበት ቦታ ላይ ነው እንጂ ay ሲሆን ሳይን የሚጠቀመው x ሲሆን cos የሚጠቀመው ብለን አንወስድም ማለት ነው። ኦኬ ስለዚህ እዚህ ጋር we are measuring from x ወይም ደግሞ measuring with respect to x axis ይሄ x axisአችን ነው። ስለዚህ measuring with respect to x axis እንደገና ደግሞ እዚህ ጋር ለዚህኛው አንግል አልፋ ሜጀር የምናደርገው with respect to y axis ነው የምንሰማው ማለት ነው። so measuring with respect to y axis ስለዚህ እንዲህ ብለን ማስቀመጥ የምንችል ይሆናል። በጣም አሪፍ። ኦኬ እዚህ ጋር መጻፋችን ላይ attention ተብሎ የተቀመጠ ኖት አለ እሱን እናንበው። የመጀመሪያው if both rx and ry are positive numbers angle theta is above the positive x axis. ኦኬ ሁለቱም እዚህ ጋር ፖዚቲቭ ከሆኑ ቴታችንም above the positive x axis የሚነሳ ይሆናል። if rx is negative number and ry is positive number angle theta is above the negative axis. ምክንያቱም x axisን ስለሚከተል አሁንም above the negative x axis ይሆናል ማለት ነው። if both rx and ry are negative numbers angle theta is below the x axis. ሁለቱም ደግሞ if both rx and ry are negative numbers then angle theta is below the negative x axis. ኦኬ እነዚህ በጣም ወሳኝ ቶፒኮች ናቸው። if rx is positive number and ry ደግሞ negative number ከሆነ angle theta is below the positive x axis. ኦኬ ወደ ታች እንደዚህ የምናሰምር ይሆናል ማለት ነው ከፖዚቲቭ x axis ተነስተን። ስለዚህ እነዚህ ነገሮች በጣም ጠቃሚ በደንብ ደጋግመን ልናነባቸው በደንብ ልንይዛቸውና ዳይጀስት ልናደርጋቸው የሚገቡን ኖቶች ናቸው። አቴንሽን ልንሰጠው ይገባል ማለት ነው። ኦኬ ጥያቄ ስለምንሰራ ጥያቄው ላይ ጥቅማቸው ምን ያህል የጎላ እንደሆነ በደንብ የምናይ ይሆናል። so exercise 2.4 መጻፋችን ላይ ያለ ምንድነው የሚለን under what circumstances would a vector have components that are equal in magnitude? ምን ሲሆን ነው ወይም ደግሞ በምን አጋጣሚ ውስጥ ነው አንድ ቬክተር ኮምፖነንቶቹ ax እና ay ማለት ነው እኩል ማግኒቲዩድ የሚኖራቸው እኩል ቁጥር የሚኖራቸው ወይም ደግሞ እኩል ቫልዩ የሚኖራቸው? በጣም አሪፍ። so
a vector components will have identical ወይ ደግሞ እኩል የሆነ ማግኒቱድ የሚኖራቸው if it forms a 45 degree angle 45 ዲግሪ የሚሰሩ ከሆነ ብቻ ነው with both the two axes that the components are located along ስለዚህ በማከላቸው ያለው ዲግሪ 45 ዲግሪ ከሆነ ሁለቱም ኮምፖነንቶች በኤክስ በኩል ያለውም በዋይ በኩል ያለውም እኩል ይሆናሉ ማለት ነው። ሶ እዚህ ላይ አዲሽናል ኮንሰፕት ከቀጣይ ቪዲዮ ሞር ኤክስፕላኔሽን አይተን እንመለስ። ኦኬ ይበልጥ ደግሞ ለማብራራት ስለ መጽሐፋችን ላይ ፔጅ 32 ላይ ኤክሰርሳይዝ 2.4 ጥያቄው ምን ነበር የሚለን under what circumstance would a vector have components that are equal in magnitude? so ለምሳሌ እንበልና እዚህ ጋር ድሮ እናድርግ። ሶ እንዲህ አይነት ቬክተር ቢኖረን ለምሳሌ በዚህ በኩል አለን ብንል ያንን ቬክተር ኤ ብለን ስም ብንሰጠው ስለዚህ የራሱ የሆነ ኮምፖነንት ፎርሶች ይኖሩታል። አንደኛው ቨርቲካል ይሄን የሚከተልን ኮምፖነንት which is ay እዚህ ጋር some degree theta ስለዚህ ay ማለት a sin theta ነው። ከዚህ ቀደም በሰራነው መንገድ መሰርተን ax ደግሞ እንደገና ደግሞ እዚህ ጋር ደግሞ ይኖርናል ወደዚህ ዳይሬክሽን ይሄን ስለሚከተል a cos theta ጥያቄው ያለን ያለው ምንድነው መቼ ነው ወይም ደግሞ at what circumstance does these two components ax እና ay እኩል የሚሆኑት ምን ሲሆን ነው? ስለዚህ እኛ እኩል አድርገን እንጀምርና ምን ሲሆን እኩል እንደሚሆን ደግሞ ቼክ እናድርግ። ሶ ax እና ay እኩል ከሆኑ ax ማለት ምንድነው a cos theta ሶ a cos theta እኩል ይሆናል ay ማለት ደግሞ a sin theta a እና a ምንድናቸው እኩል ናቸው ሶ እነሱን ካንስል ማድረግ እንችላለን። ዘን ምን ቀረን cos theta እኩል ይሆናል sin theta ስለዚህ እዚህ ጋር ኦቨር cos በዚህ ካረግን በዚህ በኩልም ኦቨር cos theta cos by cos ይጣፋል አንድ ይቀረናል ሶ we have 1 እኩል ይሆናል sin over cos ደግሞ ምንድነው የምናውቀው ትሪክ ያ tan theta ይመጣል ማለት ነው። ሶ tan theta እኩል ነው 1 ከዚህ ጋር theta ብንፈልግ theta ማለት tan inverse of 1 ይመጣል። ስለዚህ tan inverse of 1 ደግሞ ስንት ነው? ከትሪክ ህግ እንደምናውቀው tan 45 ዲግሪ አይደለ 45 ዲግሪ ስለዚህ ምን ብለን ማስቀመጥ እንችላለን ማለት ነው therefore እንዲህ ብለን ማስቀመጥ የምንችል ይሆናል ማለት ነው therefore when theta equals 45 degree the magnitudes become equal ኦኬ በጣም አሪፍ። ስለዚህ ይህንን ቪዲዮ እዚህ ላይ ያበቃለሁ። በቀጣይ ደግሞ የምንመለከተው ቶፒክ ኤክሰርሳይዝ 2.5 የዚህን ቻፕተር ሙሉ ቪዲዮ ለማግኘት በአልፋ ሜንተር ማይንድ የቴሌግራም ዩዘር ኔም ማግኘት የሚችል ይሆናል። እዛ ላይ ያናግሩን። እንዲሁም ደግሞ በስልክ ቁጥር በ0941 10 24 46 ደውላችሁ ማናገር የምትችሉ ይሆናል። መልካም